ሰላም ጤና ይስጥልኝ እንዴት ናችሁ? ዛሬ ማሳያችሁ ዩቲዩብ ላይ ቪዲዮ እየወሰርን አፕሎድ ያረግነ በቀጥታ ብር የምናገኝበት መንገድ ነው ማሳያችሁ ማለት ነው። እሱን ስቴፕ ባይ ስቴፕ አሳያችኋለሁ ማለት ነው። የዌብሳይቱ ስም rumble.com ይባላል ማለት ነው። rumble.com እዚ ላይ እንደምታዩት ሰላይ እንደምታዩት የኔ መስላል ማለት ነው። ስክሪኑ ላይ እንደምታዩት ማለት ነው። ኢንተርፌሱ የኔ ነው የሚመስለው። ስለዚህ ዩቲዩብ ላይ እንዴት እዚህ ላይ ዳውንሎድ አድርገን እንዴት አፕሎድ ማድረግ እንችላለን የሚለውንና እንዴት ገንዘብ እናገኝበታለን የሚለውን አሳያችኋለሁ ማለት ነው። እንግዲህ ዩቲዩብ ላይ ፍሪ ካም የሚባል አለ ማለት ከኮፒራይት ነፃ የሆኑትን እነሱን ቪዲዮዎች በቀላሉ ዳውንሎድ አድርገን የምናገኝበትን አሳያችኋለሁ ማለት ነው። እንዴት ኮፒራይት የማይባለውን ቪዲዮ እንዴት ማግኘት እንደምንችል ማለት ነው። እሱን አንድ ባንድ አሳያችኋለሁ ማለት ነው። ስለዚህ እንግዲህ አላይ እንደምታዩት rumble.com ብላችሁ ስትገቡ እንደዚህ ይመጣላችኋል። ስለዚህ እናንተ ሳይን ኢን ትሉታላችሁ። ስለዚህ እኔ ለመጀመሪያ ጊዜ ስለሆነ ለእናንተም ለመጀመሪያ ጊዜ ስለሆነ ማለት ነው ክሬት rumble account ነው ይላል። ወይም ደግሞ በፌስቡክ መግባት ይችላልላችሁ። በጉግል ታች እንደምታዩት በአፕል አፕል አካውንት ካላችሁ ጉግል አካውንት ካላችሁ ወይም ፌስቡክ አካውንት ካላችሁ በዚህ በሶስቱ አማራጭ መግባት ይችላልላችሁ። ይሄን ደግሞ ቀጣ ክሬት rumble account ነው የሚላለ እዚህ ላይ ባረንጓዴ ያለው ማለት ነው። እዛ ላይ መግባት ይችላልላችሁ። ሌላው ደግሞ ከዛሬ በፊት ከገባችሁ ኢሜላችሁን እና ፓስወርዳችሁን ነክታችሁ መግባት ይችላልላችሁ ማለት ነው። ስለዚህ እኔ ኦልሬዲ በጉግል ነው መግባት የምፈልገው። ጉግል አካውንት የሚለውን እመርጥለታለሁ ማለት ነው። ሶከት ታምፕልኛል ይሄን እመርጣለሁ። ሶከት አስገባ እንደዚህ ከመጣልኝ ማለት ነው። እንደምታዩት እንግዲህ እዚህ ላይ እናንተ ያሳከላችሁ መግባት ይችላልላችሁ ማለት ነው። ስለዚህ እዚህ ላይ ተርምስ ኤንድ ኮንዲሽን ምትላለች እሷን ክሊክ ታደርጉና እዛ ፊኒሽ ምትለዋን ትነካላችሁ ማለት ነው። እቺን ፊኒሽ ምትለዋን ትነካላችሁ። ሶ ኦልሬዲ እኔ ተይዟል ዛሬ በፊት ገብቻለሁ ማለት ነው። ስለዚህ ክሊክ አር ሎጊን ኢንቱ ዮር አካውንት ይላል። የእናንተ እንደዚህ ያመጣባችሁ ለመጀመሪያ ጊዜ ከሆነ ይሄ ከዛሬ በፊት ስለገባው ነው ማለት ነው። ስለዚህ ይሄንን ቀጥታ እነካለሁ ማለት ነው። ሶ እኔ ኦልሬዲ ገብቻለሁ ማለት ነው። እናንተም እንግዲህ በዚህ እንደዚህ አርጋችሁ በቀላሉ መግባት ትችላላችሁ ማለት ነው። ስለዚህ አሁን ሌላኛው ስቴፕ እንድነው ማድረግ ያለብን ዩቲዩብ ላይ ሄደን ለምሳሌ የሆነ ቪዲዮ ዩቲዩብ ላይ እንሄድና ዩቲዩብ ላይ ሄደን ለምሳሌ እስቲ ስለ ዶግ ብዬ ልጻፍና ዶግ ብዬ ብጽፍ እሺ፣ የተለያዩ ቪዲዮዎችን እናንተ እዚህ ውስጥ ትፈልጋላችሁ ማለት ነው። እሺ፣ ስለዚህ አሁን እዚህ እንደዚህ ከካደረግን በኋላ ኮፒራይት እንዳይሆንብን ምን ማድረግ አለብን ማለት ነው። እዚህ ላይ ክሪኤቲቭ ኮመን ምትለዋል፣ እዚህ ላይ ፊልተር ምትላለች ላይ እንደምታዩት ፊልተር ምትለዋል። ይችን ክሊክ እናደርጋታለን። ከዚህ ውስጥ እንደዚህ ይመጣልን ክሪኤቲቭ ኮመን ምትለዋል። ይችን ክሊክ እናደርጋታለን ማለት ነው። ሶ ስለዚህ ይሄ ክሬቲቭ ኮመን ማለት ማንኛውም ሰው ወስዶ ራሱ ዩቲዩብ ላይም መጫን ይችላል ማለት ነው። ምንም ኮፒራይት አይላክበትም ማለት ነው። ስለዚህ ይሄንን ብዙ አብዛኞቻችሁ ታውቁታላችሁ እያስባለሁ። ይቺን ክሊክ ክሬቲቭ ኮመን የምትለዋን ክሊክ እናደርጋለን ማለት ነው። ከነዚህ ውስጥ እንግዲህ ብዙ እይታ ያለው የትኛው ነው የሚለውን እንመርጣለን ማለት ነው። እዚህ ላይ እንደምታዩት ስለዚህ አሁን ለምሳሌ እዚህ ላይ ብዙ ቪው ያለውን ትመርጣላችሁ። አሁን ለምሳሌ ይሄ 11 ሚሊዮን ቪው አለው ማለት ነው። ስለዚህ ይሄን ክሊክ አደርጋለሁ ማለት ነው። ስለዚህ እናንተም እንግዲህ የምትፈልጉትን ቅድም እንዳሳየኋችሁ የምትፈልጉትን ነገር ጽፋላችሁ። ከዛ ያንን ሰርች ታረጉና ቅድም አሁን ባሳየኋችሁ መንገድ ፊልተር ገብታችሁ ክሬቲቭ ኮመን ምትለውን ትመርጡና ከፍተኛ እይታ ያለው የትኛው ነው የሚለው መርጣችሁ መውሰድ ነው ማለት ነው። ስለዚህ ይህን ክሊክ እናደርገው። ስለዚህ ይህንን ዳውንሎድ አድርጋለሁ ማለት ነው። ይሄንን ዳውንሎድ አድርገዋለሁ። ኦኬ፣
ይሄን ዳውንሎድ አድርገው እሺ። ስለዚህ ዳውንሎድ ያደርግልኝ ነው ማለት ነው። ይሄንን ዳውንሎድ እስከሚያደርገው ሌላ ነገር ማለት እንችላለን። እስከዚህ ድረስ ይቺን ኮፒ እናርጋትና እንትኑን ለመውሰድ ኮፒ ላርገውና ስለዚህ አሁን ይሄ እስከሚጨርስልንና በኋላ እንዴት አፕሎድ ማድረግ እንደምንችል አሳያችኋለሁ ማለት ነው። ይሄንን ርሱን ወስጃለሁ። ከዛ በኋላ ርሱ ላይ የተወሰነ ነገር ብዬ እቀይራለሁ ማለት ነው። እሺ ስለዚህ አሁን እዚህ ላይ ሄደን እንግዲህ የራሳችሁ አካውንት ላይ ትሄዳላችሁ ማለት ነው። ትሄዱና እዚህ ላይ እንደዚህ ስትነኩት አፕሎድ ዮር ቪዲዮ ሚላለ ይሄንን አፕሎድ ዮር ቪዲዮ ሚለውን ተነኩትና እዚህ ላይ ቀጥታ ይሄንን ነክታችሁ ዳውንሎድ ካረጋችሁበት ቦታ ላይ ማምጣት ትችላላችሁ። ሌላው ደግሞ ድራግ አርጋችሁ መውሰድ ትችላላችሁ ማለት ነው። ስለዚህ እዚህ ላይ የቪዲዮ ታይትል ማስቀመጥ ትችላላችሁ። ቀድም ኮፒ አረኩት እዚህ ላይ አስቀምጣለሁ ማለት ነው። ስለዚህ እስከሚጨርስልኝ ኦኬ ገና ነው አልጨርሰም ማለት ነው። እሺ ኦኬ ስለዛ እስከዚያ ዳውንሎድ እስከሚያደርገው እዚህ ላይ 3 ነጠብጣብ አለች ሷ መታሰክረው ነገር አለች። ይቺን ነካ ታደርጉና እዚህ ላይ ኤዲተር ፒክስ ምትላለች ሷን ክሊክ ታደርጓታላችሁ ማለት ነው። ኦኬ ኦኬ ስለዚህ እንደዚህ ያደርግን በኋላ እዚህ ላይ እንደምታዩት አሁን ይሄ ዳውንሎድ የሆኑ ናቸው። አሁን ይሄ ለምሳሌ ይሄ ብራይትን ሳይት ሚል አፕሎድ አድርጎ ከዚህ ላይ ስንት ዶላር አግኝቷል 3.48 አግኝቷል ማለት እንደዚህ ያሳያችኋል ማለት ነው። ስለዚህ እንደዚህ ካስተካከልን በኋላ ቀጥታ ቪዲዮአችንን አፕሎድ ማድረግ እንችላለን። ኦኬ በዚህ መንገድ ዳውንሎድ ያረጋ በነገራችን ላይ ዩቲዩብ ዳውንሎደር የሚል አፕሊኬሽን አለ። ለምሳሌ እናንተ ምንድነው አይዲም ከለላችሁ ምንም ታረጋላችሁ መሰላችሁ ዩቲዩብ ብላችሁ ዩቲዩብ ኦኬ ዩቲዩብ ዳውንሎደር ብለን እዚ ላይ ሰርች ማድረግ እንችላለን። ይሄንን ማውረድ እንችላለን ማለት ነው። እነዚህ ማስታወቂያ ስለሆኑ ወይም ደግሞ በቀላሉ ጎግል ላይ ምን ብላችሁ ጽፋላችሁ YT1S ብላችሁ ትገባላችሁ። ብዙ ተመሳሳይ ስላሉ ማለት ነው። ቀድም ያልኳችሁም ሊያስገዳችሁ ይችላል ግን ብዙ ተመሳሳይ ስላሉ ነው። በትክክለኛው ይሄ ትክክል ስለሆነ YT1S ብላችሁ ትጽፋላችሁ ጎግል ላይ ማለት ነው። ሶ እዚህ ላይ እንደምታዩት yt1s.com ይላል ማለት ነው። አያችሁት አይደለ? ይሄ በትክክል ይሰራላችኋል። ይሄንን ክሊክ ታደርጋላችሁ። ኦኬ ስለዚህ እንደዚህ መጣላችኋል። እዛ ቀድም የከፈታችሁትን ቪዲዮ ትሄዱና ለምሳሌ ይሄ ነው። ይሄንን ራይት ክሊክ አርጊ ኮፒ ቪዲዮ URL ማለት ይችላል። አለዛ ደግሞ ይቺን ላይ ያለችዋን ኮፒ አርጊ መውሰድ ይችላል ማለት ነው። በሁለት መንገድ ያለ ቪዲዮ መውሰድ ይችላል። ሶ እዚህ ጋር ይሄንን ፔስት አደርጋለሁ ማለት ነው። ከዛ ኮንቨርት ምትለውን እንነካለን ማለት ነው። ሶ እንደምታዩት እንደዚህ ያመጣልናል። ይሄንን ይመስላል እንደምታዩት ቪዲዮ ማለት ነው። ሶ እንደዚህ መጣላችኋል። እዚህ ላይ የተለያዩ ኳሊቲዎች አሉት። እዚህ ላይ እንደዚህ አድርጋችሁ መምረጥ ትችላላችሁ። ኦኬ እንደዚህ አድርጋችሁ ኳሊቲዎችን መምረጥ ትችላላችሁ ማለት ነው። እሺ ለምሳሌ እኔ ይሄኛው 1080 ማለት ከፍተኛ ነው ኳሊቲው። ይሄንን መረጥኩለት። ኦኬ እዛ ጎቱ ሊንክ ምትላለች። ከዛ ዳውንሎድ ታደርጋላችሁ ማለት ነው። ስለዚህ በዚህ አጋጣሚ እንዴት ዳውንሎድ ከዩቲዩብ ላይ በቀላሉ ዳውንሎድ ማድረግ እንደምትችሉ አሳያችሁ ማለት ነው። በዚህ መንገድ ዳውንሎድ ያደረጋችሁትን ቅድም ካሳያችሁት ላይ ቀጥታ ወስዳችሁ ማስገባት ነው ወይም አፕሎድ ማድረግ ነው ማለት ነው። ስለዚህ አሁን አፕሎድ ማድረግ እንችላለን ማለት ነው። ኦኬ ስለዚህ እንግዲህ ቅድም እንዳሳየዋቸው እዚህ ላይ ራሳችሁ እንትን ላይ ተገቡና አካውንታችሁ ላይ እዛ አፕሎድ ቪዲዮ ምትላለች ይችን ነክታችሁ ቀጥታ እዚህ ላይ ድራግ ማድረግ ትችላላችሁ። ለምሳሌ ቅድም እንትን ያልኩት ይሄ ነው። ይሄንን ኮፒ ለበለው ድራግ አድርጌ እየወሰድኩት ኦኬ
በዚህ መንገድ እንደ ኢንተርኔታችሁ ፍጥነት ዳውንሎድ ያደርግላችኋል ማለት ነው። ስለዚህ በፐርሰንት ያሳያችኋል ወደዚህ ላይ አፕሎድ ያደርገው ነው ማለት ነው። ቅድም እንዳልኳችሁ ታይትሉን እዚህ ላይ ያንኑ ማድረግ ስለላችሁ ተወሰነ ነገር ቀይራርጋችሁ ለምሳሌ ይሄን ነው ቅድም ይወሰርኩትኝ የተወሰነ ነገር ዝም ብለን ቀይር እናደርገውና ኦኬ ኮፒ አድርጌያለሁ አሁን። ስለዚህ እዚህ ላይ ቪዲዮ ታይትል የሚለውን ፔስት ማድረግ ይችላልው። እሺ ቪዲዮ ዲስክሪፕሽን የሚላለ ይሄንንም ልክ እንደዚያው እዚህ ጋር ይሄንን ወስደን ኦኬ አሁን እዚህ ላይ ይሄንን ፔስት ማድረግ ይችላልው ማለት ነው። እንደዚህ አድርገን በቀላሉ መውሰድ እንችላለን ማለት ነው። ሶ እንደምታዩት 72% ሆኗል። እንደዚህ ያደርገ ኢንተርኔት ፈጣን ሆነ እናንተ ላይኮ ይችላል። እሺ ኦኬ እዚህ ላይ ጨርሷል። እዚህ ላይ ግን አንድ ነገር የተሳሳተ ነገር ስላለ እዚህ ላይ ቀጥታ አይደለም ዲስክሪፕሽን መውሰድ ያለብን። ይሄን ዲስክሪፕሽን የምንቀይርበት ሌላ እንትን አለ። እኔ ቀጥታ ነው ወስጄ እንትን ያልኩባችሁ ማለት ነው። ስለዚህ ምንድን ነው የምናደርገው ስፒን ቦት የሚላለ ማለት ነው። ስለዚህ ዛ ስፒን ቦት ምትል አለች ሷን ይሄን ይቀድሙን ኮፒ ታደርጉና ይሄንን ኮፒ አርጋችሁ እኔ ኮፒ አድርጌዋለሁ ለምሳሌ ኮፒ አርጉት ልበል። ከዛ ይሄንን ፔስት እናደርጋለን ማለት ነው። እዚህ ጋር ፔስት አደረግነው። እሺ ስለዚህ እንደዚህ ካደረግነው በኋላ ለምን መሰላችሁ እንደዚህ እናደርገው ቀጥታ ያንን ኮንሰር ነው እንደ ኮፒራይት ወይም ደግሞ ኢንቫሊድ ይችላል በሚለው ነው። እዛ የተወሰነ ነገር ቀድም እንዳልኳችሁ ጨመር ጨመር ታርጉታላችሁ። እዛ ይችን ክሊክ እናደርጋታለን። ሶ ኮፒ አረኩትን እዚህ ላይ ፔስት አረኩት ማለት ነው። እዛ ይሄንን ወደዚህ ቀየረው ማለት ነው። ይሄንን ኮፒ አድርገን መውሰድ እንችላለን ማለት ነው። የተቀየረው ነው ማለት ነው። እዛ ቀድሙ ላይ ሄደን ይሄንን ፔስት እናደርጋለን ማለት ነው። ኦኬ እንደዚህ አድርገን ወደ ነገር ጨመር ታርጉበትና ከዛ ቀጥታ አፕሎድ ማድረግ ነው ማለት ነው። ከዚህ ላይ ቪዲዮ ታምሌል የሚላለ ከዚህ ከቪዲዮ ዳውንሎድ ካደረጋችሁት ውስጥ ማድረግ ከፈልጋችሁ እዚህ ላይ አንዱ መምረጥ ትችላላችሁ። አልዛ ደግሞ እናንተ ያዘጋጃችሁት ታምሌል ካለ ያንን መምረጥ ትችላላችሁ። እኔ ግን እዚህ ወሬ ያለውን ይሄን መረጥኩት ማለት ነው ታምሌሉን። ያ ማለት ሰው መጀመሪያ ላይ ሲገባ የሚያየው ማለት ነው። ይሄንን መርጨለታለሁ። ሶ እንደዚህ ካደረጋችሁ በኋላ ቀጥታ አፕሎድ ነው ማለት ነው የምትሉት። እዚህ ላይ ታግ ማስቀመጥ ከፈልጋችሁ እዚህ ላይ ታግ ማድረግ ትችላላችሁ። ስኬጁል ማድረግ ከፈልጋችሁ እዚህ ላይ አለላችሁ። ስለዚህ አፕሎድ የሚለውን የኔ ልንካው። ኦኬ ሶ እንደዚህ ይመጣላችኋል። እነዚህን ተርምስ ኤንድ ኮንዲሽን አሉ። እነዚህን ክሊክ ማድረግ አለባችሁ። ከዛ ሳብሚት እንለዋለን ማለት ነው። ሶ አሁን ኮምፕሊት ሆኗል ማለት ነው። ኮምፕሊትድ ይያለን ነው። ኦኬ ኮምፕሊት ሆኗል። እዚህ ላይ እንደምታዩት ቪዲዮ አፕሎድ ኮምፕሊት ሆኗል። ስለዚህ እዚህ ላይ የላክነውን ቪዲዮ ወይም እዚህ ላይ አፕሎድ ያደረግነውን ቪዲዮ እንዴት ማየት እንችላለን ካላችሁ እዚህ ላይ ገብተን ማየት እንችላለን። ሶ የላክነውን ቪዲዮ ለማየት እዚህ ላይ ኢችን ክሊክ አድርገን ማይ አካውንት እንትላለች እሷን ማይ አካውንት እንትላውን ክሊክ እናደርጋታለን። ኦኬ እንደዚህ ክሊክ ስናደርገው ታች ይመጣላችኋል ኦል ቪዲዮ የሚላለ ይሄንን ኦል ቪዲዮ የሚለውን እንደዚህ አድርገን ማየት እንችላለን። እነዚህ ላይ የተለቀቁ ቪዲዮዎች እነዚህ ናቸው እኔ ጋር ያሉት። ሶ ቪዲዮዎችን እንደዚህ አድርጋችሁ ማየት ትችላላችሁ ማለት ነው። ከተመቻችሁ እንግዲህ ሰብስክራይብ እና ላይክ ማድረግ እንዳትረሱ። ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።